እና እንደዛ ታቀለሽ ቤስ ላይ መስና ቀርበ እሱ በጣም ብዙ ነገር አልኩት ማጣታችን ያለያየ እንጂ ሌላ ነገር ምንም ነገር የለም እሱ 22 አመቱ ነው እኔም ወዳና ሆኜ ብዙ ሰው ከመጫወትብኝ እሱ ነው ያገለለ ቢሆንም እቺ ነው ስለዚህ ታገቻው ማለት ለበጎ ነው ወዳና ላይ ሆኜ ስንት በሽታ ስጄ ነበር ለእኔ አሁን ሆስፒታል እና ፈደደች ደም ጠርገው ደም ታጥበው እሱ ነው ያገለለ የልጅሽን አባት ወዳለሽ በጣም ነው ወዳ እሺ ምን ነው